ሰላም የሮሚዮ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበል። ዛሬ በጣም ቀላል የሆነ የኦትሚል አሰራር ይዤ መጥቻለሁ። ለሱም ይሆን አንድ ኩባያ ኦት፣ ግማሽ ኩባያ ስትሮበሪ፣ ሁለት የሾርባ ማንኪያ አርጎ፣ አንድ የሾርባ ማንኪያ ቅቤ፣ ግማሽ የሻይ ማንኪያ ሲናመን ፓውደሩን፣ ግማሽ የሻይ ማንኪያ ጨው እና ሁለት ኩባያ ውሃ ነው። ቀጥታ ወደ አሰራሩ እንሄዳለን። እሺ፣ በመጀመሪያ የምሰራበት ድስት ላይ ኦቱን አደርጋለሁ። ከዛ ሁለት ኩባያ ውሃውን አንድ ላይ አድርጌ አበስላለሁኝ። ኦት ለመብሰል በጣም ትንሽ ደቂቃ ነው የሚፈልገው እና እሳቱን ቀነስ አድርጌ እያማሰልኩኝ አበስለዋለሁ። አሁን ውሃነቱ እየጠፋ ደስ የሚል ቴክስቸር እየያዘ እየበሰለ ነው። እኔ በደንብ የበሰለ ስለሆነ የምወደው ትንሽ እሳት ላይ አቆየዋለሁ። በመቀጠል ጨው አደርግበትና አቀላቅለዋለሁ። አሁን ቅቤ አደርግበትና አቀላቅላለሁኝ። ቅቤ ሲደረግበት በጣም ደስ የሚል ቴክስቸር ነው የሚይዘው፣ እንደ ክሬም ነገር ነው የሚሆነው። ልክ እንደዚህ ልስልስ ሲልልኝ አወጣውና የሚበላበት እቃ ላይ አደርጋለሁ። አሁን የቀረኝ ማሰማመር ነው። መጀመሪያ እንደዚህ አድርጌ ያስተካክለዋለሁ። ከዛ ያስተካከልኩት ላይ ስትሮበሪውን አደርጋለሁ። በመቀጠል ስትሮበሪው ላይ እርጎውን አደርግበታለሁ። በመጨረሻ ሲናመን ፓውደሩን እላዩ ላይ በተን አደርግበታለሁ። እንዳያችሁት ለመስራት በጣም ቀላል ነበር። ቀላል ብቻ ሳይሆን ለሰውነታችንም ለጤናችንም የሚጠቅም በጣም ወሳኝ ምግብ ነው። ኦትሚል መብላት በደማችን ውስጥ ያለውን የስኳር መጠን ለመቀነስ ይረዳናል። በተለይ ለስኳር ህመምተኞች በጣም ወሳኝ ምግብ ነው። የኮሌስትሮል መጠናችንን፣ የሰውነት ውፍረታችንን ለመቀነስ ይረዳናል። እንደ ሁልጊዜያችሁ ቻናሌን ሰብስክራይብ ማድረግ እንዳትረሱ። ከዚህም በኋላ የተለያዩ ነገሮች ይዤ እመጣለሁ። መልካም ጊዜ።